በኮንስትራክሽን ዘርፍ ያሉ ባለድርሻ አካላትን በማሰባሰብ በኢንዱስትሪ ውስጥ የንግድ ትስስር የለምድ ልውውጥ ያሉ ተግዳሮቶችን ለመፍታት እንዲሁም ቀጣይ እድሎች ላይ ለመምከር ያለመው የመጀመሪያውና ዓመታዊ የኦሮሚያ ኮንስትራክሽን ፎረም በዛሬው ዕለት ተካሂዷል። በፎረሙ ላይ ያነጋገርናቸው ባለድርሻ አካላት የፎረሙ መካሄድ በዘርፉ ያሉ ተግዳሮቶች ላይ በመወያየት የጋራ እይታ የፈጠርንበት እንዲሁም ለዘርፉ ውጤታማነት የቤት ስራ የወሰድንበት ነው ብሏል። ኮንስትራክሽን ውስጥ ያሉትን ተግዳሮቶች እና ችግሮች እንዴት እንደምንፈታ ከስቴክሆልደሮች ጋር የተወያየንበትና ወደፊት ደግሞ እነዚህን ችግሮች በቴክኖሎጂ ታግዘን መፍታት ልንችልበት የምንችላቸውን ሁኔታዎች አብረን አይተናል። የኮንስትራክሽን ሴክተሩን ወደፊት ይዘን ለመሄድ ያው የዛሬ የሚቀመጡን አቅጣጫ በመውሰድና ወደፊት የኢንዱስትሪውን በጥራትና እንደዚሁም በፍጥነት ለታሰበ ዓላማ በጊዜ እንዲውል ለመስራት የኮንትራክተሮች ማህበር ቁርጠኛም ነው። የኦሮሚያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር ናትናኤል ጌታሁን ባለፉት ቅርብ ዓመታት የኢትዮጵያ ኮንስትራክሽን ዘርፍ ለውጥ የታየበት እንዲሁም የፕሮጀክቶች የመፈጸምና በፍጥነት የማስጨረስ አቅም ያደገበት መሆኑን አንስተው ነገር ግን ዓለም ካለችበት አሁናዊ የኮንስትራክሽን እድገት ጋር እኩል መራመድ አለመቻሉን ገልጿል። በዚህና ሌሎች ምክንያቶች ይህን ፎረም ማዘጋጀትና በጋራ መወያየት አስፈልጓልም ብሏል። ዋና ዋና የተባሉ ኢንዱስትሪውን ወደፊት ማሻገር የሚችሉ የተባሉ ፖይንቶች አሉ። የመጀመሪያው በቴክኖሎጂና በፈጠራ ማገዝ ነው። ሁለተኛው ያሉንን የሰው ኃይሎች ባለሙያዎች እንዴት ኢንዱስትሪው እየተራመደበት ባለው ፍጥነት አብሮ መራመድ ይችላሉ የሚል ፖይንት ነበር የተነሳው። ምክንያቱም ሁለተኛው ተግዳሮቶችን ያለን የሰው ኃይል ብቃት ላይ ችግር እንዳለ በመወያየት ያንን ወደፊት እንዴት እንፈታለን የሚል ጥሩ ፖይንት ተነስቶ ዲስከስ እናደርግበት የነበረ ነው። ዋና ዳይሬክተሩ አክለውም ከከተሞች መስፋፋት ጋር ተያይዞ ከብክነት የጸዳ ኢኮቱሪዝምን ከግምት ያስገባ እንዲሁም በቴክኖሎጂ የታገዘ የኮንስትራክሽን ግንባታ ማከናወን እንደሚገባ ጠቁሟል። ካለው የሰው ኃይል ከተማ ፍሰት ጋር ተመጣጣኝ የሆነ የኮንስትራክሽን ግንባታዎች መቀጠል አለባቸው። እነዚህ ሲሆኑ መስተካከል ያለባቸው ብዙ ነገር አለ። የብክነቶችን የማቴሪያል ብክነቶችን መቀነስ፣ ኢኮቱሪዝምን ያማከለ ኮንስትራክሽኖችን መገንባት፣ በሶፍትዌር እንዳልኩ በቴክኖሎጂ የተደገፉ ኮንስትራክሽኖችን ማድረግ ይህን ሁሉ ይጠብቃልና እዛ ሁሉ ነገር ላይ በርትተን ጠንክረን ካልሄድን ኮንስትራክሽኑ ከዚህ ሊወጣ አይችልም። በተሻለም ደግሞ የግዢ ስርዓቶቻችን ቴክኖሎጂን የሚደግፉ እንዲሆኑ ማድረግ ያስፈልጋል። ከሰው እጅ ንክኪም የጸዳ የኮንስትራክሽን ሜቶዶሎጂዎችን መጠቀም ወደፊት አስፈላጊ ሆኖ መሰራት የሚገባበት ጉዳይ ነው። ከዚህ ባለፈም ፎረሙ ሁሉንም ባለድርሻ አካላት ያካተተ እንደመሆኑ በሀገር አቀፍ ደረጃ ለዘርፉ ባጭር ጊዜ መፍትሄ ለማፈላለግ የሚያግዝ ነባር ፖሊሲዎች የሚስተካከሉበትን አግባብ እንዲሁም አዳዲስ ፖሊሲዎች የተመላከቱበት መሆኑ ተነስቷል። የኦሮሚያ አንበለው እንጂ አገራዊ ነገሮችን ያየን ነው። ፎረም እንደመሆኑ ደግሞ ባለድርሻ አካላት ሁሉ አሉ። በዚህ ሹ የሚነሱትን የመንግስት አመራሮች ከፍተኛ አመራሮች ስላሉ ፖሊሲን አዳዲስ ፖሊሲዎችን ማመላከት ነባሮቹን መስተካከል የሚገባቸው ካሉ ለመንግስትም ጥቆማ የሚሰጥበት መድረክ ስለሆነ እኛም በመጋበዛችን ኢቨን ደስተኞች ነን። የጋራ ግንዛቤ በመያዝ በእነኚህ ችግሮች ዙሪያ ማን ምን ቢሰራ እነኚህን ችግሮች መሰረታዊ በሆነ መልኩ መቅረፍ እንችላለን የሚለውን ወሳኝ ነጥብ አድሬስ ከማድረግ አንጻር ከፍተኛ ጠቀሜታ ያለው ውጤታማ ፍጻሜ ሊኖረው የሚችል እጅግ በጣም ጠቃሚ፣ ሌሎች ክልሎችም ጥሩ ተሞክሮ ሊወስዱበት የሚገባ እንደሆነ መናገር እንችላለን። በኦሮሚያ ኮንስትራክሽን ባለስልጣንና በክልሉ ኮንስትራክሽን ተቋራጭ ማህበር በተዘጋጀው በዚህ ፎረም ላይ ሀገራዊ ፕሮጀክቶች በሳይንሳዊ መንገድ እንዲመሩ በማድረግ የፕሮጀክቶች መጓተት ችግርን ለመፍታት የተጀመሩ ስራዎች በሁሉም ሀገራዊ ፕሮጀክቶች ላይ ተግባራዊ ማድረግ፣ በዓለም አቀፍ ደረጃ ተወዳዳሪ የሆኑ ባለሙያዎችና ፈጻሚዎችን ማፍራት እንደሚገባ ተጠቁሟል።